የንግድና ኢንዱስትሪ ሚኒስቴር አስገዳጅ የኢትዮጵያ የጥራት ደረጃ ሟልተው ባልተገኙ አምራቾችና አስመጪዎች በሚያቀርቧቸው የንግድ ምርቶች ላይ እርምጃ መውሰድ መጀመሩን ገለጸ። ሚኒስቴሩ አገር ውስጥ ለሚመረቱና ከውጭ በሚገቡ የንግድ ምርቶች ጥራት ለማስጠበቅ ከምግብና ምግብ ነክ ከኮንስትራክሽን ግብዓት አምራቾችና አቅራቢዎች ጋር ምክክር አካሂዷል። አየለጌታቸው። የንግድና ኢንዱስትሪ ሚኒስቴር መረጃ እንደሚያመለክተው ፋብሪካዎች ምርቶችን ለሀገር ውስጥና ለውጭ ገበያ ማቅረብ የሚጠበቅባቸው ቢሆንም የጥራት ችግር ግን ፈተና እንደሆነባቸው ነው። ትኩረቱን በምርት ጥራት ላይ ባደረገ መድረክ ላይ የተሳተፉ የፋብሪካ ተወካዮች እንደሚሉት ፋብሪካዎች አስገዳጅ የኢትዮጵያ ጥራት ደረጃን አሟልተው እንዲገኙ ተቀናይተው መስራት ይገባቸዋል። ፍቃድ በሚሰጥበት ጊዜ ቀድሞ እንዲያቅ ግዴታዎችን አሟላለሁ አላሟላም የሚለውን ነገር ቀድሞ ፍቃዱ ጋር ካገኘ በኋላ ሳይሆን ወይ ማምረት ራሱ እንግዲህ ስታንዳርድ በሚለው ወይም በለመደው አይነት ነገር ማምረት ከጀመረ በኋላ ሳይሆን ከፍቃዱ ጋር ወይም እግረ መንገዱ እንዲያቅ ቢደረግ ደግሞ የበለጠ ነው። ስልጠናን ጨምሮ የተሻሉ ማሽኖች በተመጣጣኝ ዋጋ ወደ ሀገር ውስጥ እንዲገቡ ወደ ውጭ ሀገር መሰልጠን የሚቻልባቸውን ሁኔታዎች ከዓለም አቀፍ ተቋማት ጋር እያመቻቸ ተጨማሪ ድል ቢፈጥርልን በብዙ መልኩ ብዙ መስራት ይቻላል፣ ሀገርን ማሳደግ ይቻላል። የንግድና ኢንዱስትሪ ሚኒስትር ዴታ አቶ ሸቴ አስፋው ለኢትዮጵያ ዜና አገልግሎት እንዳሉት በሰው ጤንነት፣ በሀገር ኢኮኖሚና በእንስሳትና አካባቢ ተጽዕኖ ያሳድራሉ ብሎ በለያቸው ምርቶች ላይ ቅድሚያ ሰጥቶ እየሰራ መሆኑን ገልጸዋል። ሀገር ውስጥ የሚያመርቱ ፋብሪካዎች ጥራት እና ደረጃውን የጠበቀ ምርት እንዲያመርቱ የማድረግና ሀገር ውስጥ ለተጠቃሚ የማቅረብ ወደ ውጭ ደግሞ ኤክስፖርት ማድረግ ላይ ሰፍተኛ የሆኑ ችግሮች እየገጠሙ ስለሆነ ምርት ጥራት ላይ ብዙ አምራች ኢንዱስትሪ ከአገልግሎት ውጭ ይሆናሉ። አስገዳጅ የኢትዮጵያ ደረጃ የወጣላቸው ምርቶች ትኩረት የሚያደርጉት ከሰው ጤንነት ጋር የሚያያዙት ላይ የመጀመሪያ ቁጥር አንድ ነው። በሀገር ኢኮኖሚ ላይ ሶስተኛ፣ በእንስሳትና በአካባቢ ጥበቃ ላይ እነዚህ የመጀመሪያው ትኩረት አድርገው በእነዚህ ላይ ተጽዕኖ የሚያሳድሩት ላይ 253 የአስገዳጅ ደረጃዎች አሉ። እነሱ ላይ ቅድሚያ እናደርጋለን። ኢትዮጵያ የምርቶችን ጥራት ለማስጠበቅ ያወጣቻቸው አስገዳጅ የንግድ ምርት ጥራት ደረጃ አሟልተው ያልተገኙ አብዛኞቹ ምግብና ምግብ ነክ ምርቶች መሆናቸውን አስታውቋል። ለሰው ጤንነት ጥሩ ያልሆኑ ምርቶች ወደ ሀገር እንዳይገቡ ምርቶችን ከውጭ ወደ ሀገር ውስጥ የሚያስገቡ አካላት በቅድሚያ የጥራት ማረጋገጫ ማሟላት እንዳለባቸው አሳስቧል። አንዳንዴ እያጋጠመ ያለው ሀገር ውስጥ አምርቶም ከውጭ እያመጣም ከሰው ጤንነት ላይ አደገኛ የሆኑትን ጭምር ለገበያ የማቅረብ ሁኔታ ስላለ አሁን ዘይት 5235 ካርቶን በቅርብ ከውጭ መጥቶ ደረጃ ያላሟላ ለሰው ጤንነት አደገኛ በመሆኑ ምክንያት እንዲመለስ ተደርጓል። ይሄ ለሰው ያለማሰብ ነው። አሁን ከውጭ የሚመጡትም ምንድን ነው እያደረግን ያለ ነው? የመጀመሪያው አገራችን ውስጥ ቴስት የሚደረጉት ቴስት ይደረጋሉ። ይህ እንደተጠበቀ ሆኖ ግን ዓለም አቀፍ ደረጃን ለማስጠበቅ ኤስጂኤስ ሰርቲፊኬት፣ ፕሮዳክት ሰርቲፊኬት ይዘው መምጣት አለብን። ከግብይትና ከዋጋ ጭማሪ ጋር በተያያዘ ያለ በቂ ምክንያት ጭማሪ ባደረጉ የመጠጥ ፋብሪካዎች ላይ ማስተካከያ እርምጃ መወሰዱንም ገልጸዋል። ከግብይትና ከዋጋም ጋር የሚያያዘውን ጨምሮ ሁለት ነገሮች ናቸው። አንደኛ ከጥራት ጋር፣ ሁለተኛ ደግሞ ከዋጋም ጋር ቁጥጥር እናደርጋለን። አሁን ሰሞኑን እያጋጠመ ያለው የቢራ ፋብሪካዎች ወስደን ከፍተኛ ጭማሪ ያደረጉ ሰሞኑን ወደ ነበረበት እንዲመለሱ ምንም ኢኮኖሚያዊ ምክንያት እንደሌላቸው ወስደን፣ አንዳንዶቹ ስኳር ስለጨመረ ነው ይላሉ። ስኳር ንግድና ኢንዱስትሪ ሚኒስቴር ነው ዋጋ የሚያወጣው። ስኳር ኮርፖሬሽን የሚያመርተውም ከውጭ የሚመጣውም በትክክለኛ ዋጋ ምን ያህል መሸጥ አለበት ተብሎ የወሰነው ንግድና ኢንዱስትሪ ሚኒስቴር ነው። ባለፉት ተከታታይ ወራት አልጨመረም። ሚኒስቴሩ የንግድ ምርቶችን ጥራት ለማስጠበቅ በአምራቾችና በአቅራቢዎች ላይ ቁጥጥር በማድረግ የሀገሪቱን የአስገዳጅ የጥራት ደረጃ በማስጠበቅ ወደ ገበያ እየገቡ ያሉ ምርቶችን ጥራት ችግር እንዳይኖርባቸው በትኩረት እንደሚሰራም አስታውቋል። በሶማሌ ክልል የተስፋፋው የመድኃኒት ኮንትሮባንድ በህጋዊ መንገድ በመድኃኒት ንግድ ላይ የተሰማሩ አካላትን ከንግድ ውጭ እያደረጋቸው መሆኑ ተገለጸ። የኢትዮጵያ የምግብ መድኃኒት ባለስልጣን በበኩሉ በድንበር አካባቢ ያለውን የመድኃኒት ኮንትሮባንድ ለመግታት የህግ ማዕቀፍ በማዘጋጀት በጀት ተመድቦ በቅንጅት ሊሰራ እንደሚገባው አመልክቷል። ዳንኤል አማረ ከጅግጅጋ ተጨማሪ መረጃ ደርሶናል፣ እንደሚከተለው ይቀርባል። የሶማሌ ክልል የጠረፍ ንግድ ከሚከናወንባቸው አካባቢዎች ተጠቃሹ ሲሆን በአገሪቷ የገቢ ወጪ ንግድ ላይ ጉልህ ድርሻ ያለው ስፍራ ነው። አካባቢው በህጋዊ ንግድ እንቅስቃሴ ተጠቃሽ ቢሆንም አሁንም ድረስ በስፋት የሚታየው የኮንትሮባንድ ንግድ እንቅስቃሴ በተለያየ መንገድ ሀገሪቷን እየጎዳት ይገኛል። በጅግጅጋ ከተማ ህጋዊ ፍቃድ አውጥተው እየተንቀሳቀሱ የሚገኙ የመድኃኒት አከፋፋይ ድርጅቶችም በአካባቢው የሚስተዋሉ የኮንትሮባንድ የመድኃኒት ንግድ እንቅስቃሴ በስራቸው ላይ ጫና ማሳደሩን ለኢቲቪ ተናግረዋል። ቦርደር ላይ መሆናችን አንጻር ኮንትሮባንድ ነው፣ በጣም ኮንትሮባንድ በገፍ ሲገባ ነበር።
በጣም ትግል ነበረ። ብዙ በዚህ ምክንያት ኮምፒቲሽን አቅቷቸው የወጡም ብዙ ድርጅቶች አሉ። በክልሉ ከ2000 ኪሎ ሜትር በላይ አዋሳኝ ድንበር በመኖሩ የኮንትሮባንድ ንግድ እንቅስቃሴ የመቆጣጠርን ስራ አስቸጋሪ እንዳደረገው የገለጹት የሶማሌ ክልል የምግብ የመድኃኒት ጤና እንክብካቤ አስተዳደርና ቁጥጥር ኤጀንሲ ስራ አስኪያጅ አብዱ አብሼክ መሐመድ ህገወጥ የመድኃኒት ንግድ እንቅስቃሴን ለመከላከል ከተለያዩ አካላት ጋር በጋራ እየሰሩ እንደሚገኙ ተናግረዋል። ክልላችን እንትን 2000 ኪሎ ሜትር ቦርደር አካባቢ ስላለ መድኃኒቶች እኮ ብዙ ቦታ ይገባል። እንደ ኮንትሮባንድ ከዛ በኋላ ጉብሩክ ላይ ባለፈው ላይ ሰብሰባ አካሄደናል። በዛ ጉብሩክ እና እኛ ድርጅታችን አብረን ለመስራት እቅድ አወጥተን ስራም ጀምረናል። አሁን እኛ በሚኒመም ኮንትሮል እንማድረግ እንፈልጋለን። እንደገና አሁን ብዙ እንትን መግቢያ ቦታ ስላለ ብዙ ቦርደር እንትን ክፍተቶች ቦታዎች ስላለ ለዛ ነው እኛ አሁን ትንሽ ቻለንጅ የሚሆነው ነገሮች እንደዛ ነው። አሁን ከጉብሩክ ጋር በደንብ እንደምንሰራ እና ከልዩ ፖሊስ ጋር ከፖሊሶች ጋር ከከተማ አስተዳደሮች ከህዝብ ጋር አችን ብንሰራ ጥሩ ነው። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ዋና ዳይሬክተር ሄራን ገርባ በበኩላቸው በመድኃኒት ንግድ ላይ የሚስተዋለውን የኮንትሮባንድ እንቅስቃሴ ሙሉ ለሙሉ መቅረፍ ያልተቻለው ከአቅምና ከህግ ማዕቀፍ ክፍተቶች ጋር ተያይዞ መሆኑን ገልጿል። እዚህ ሶማሌ ክልል እንኳን ቶጎ ጫሌን ብንወስድ ከ2000 ኪሎ ሜትር በላይ ክፍት የሆነ ኬላል። ስለዚህ ይሄን ከመቆጣጠር አንጻር በጣም ከፍተኛ የሆነ አቅም ይጠይቃል። ይሄ አቅም የመንግስት አቅም ብቻ ሳይሆን የህብረተሰቡን ባለድርሻ አካላትን አብሮ የማቀናጀት ስራ ይጠይቃል። ስለዚህ ለዚህ ብዙ የሪሶርስ ስራ፣ የበጀት ስራ፣ የበጀትን የመመደብ የትኩረት እንትኖች በጣም ይጠይቃል። ሌላው የህግ ማዕቀፍ ነው። የህግ ማዕቀፍ 11 12 አለ። ነገር ግን በየክልሎቹ የራሱን ለይህን መሰረት ያደረገ የህግ ማዕቀፍ የተዘጋጀባቸው አሉ፣ በጣም ጥቂት ክልሎች። ሌሎቹ ግን ህግ ማዕቀፍ የላቸው። በዘርፉ የሚስተዋሉ ችግሮችን ለመቅረፍም ከክልሎች ጋር በቅንጅት እየሰሩ እንደሚገኙ ዳይሬክተሯ ተናግረዋል። በየክልሎቹ የጀመርናቸው ስራዎች አሉ። የክልሉን ምክትል ፕሬዚዳንቶች፣ የከተማ ከንቲባዎችን ሄደን እያነጋገር ለዚህ ጉዳዩን ምን ያህል ግዙፍ እንደሆነ ከሰው ጤና ጋር የሚገናኝ እንደሆነ ኢኮኖሚው ላይ መሰረተ ልማት ላይ ብዙ ነገሮች ላይ ኢንዱስትሪ ማስፋፋት ላይ ብንሰራ ይሄን ጉዳይ ካልተቆጣጠር ነው ግን ነገ ይሄንን ሊሸከም የሚችል የሰው ኃይል ሰራተኛው አካል ህዝቡ ይጎዳል። የምንፈልገውን የኢኮኖሚ እድገት አናመጣም። ስለዚህ ይሄንን እያስገነዘብን በ2013 በጀት ዓመት የመጀመሪያው 6 ወራት ውስጥ በሶማሌ ክልል በህገወጥ መንገድ ሲንቀሳቀሱ የተገኙ 13 የመድኃኒት ሱቆች መዘጋታቸውን ከኤጀንሲው ያገኘነው መረጃ ያመላክታል። ህብረት ባንክ ለሴቶች የሚሰጠውን አገልግሎት ይበልጥ ለማጠናከር ትኩረት አድርጎ እንደሚሰራ ገለጸ። ባንኩ የህብረት ሴት ነኝ በሚል መሪ ቃል ዓለም አቀፍ የሴቶች ቀን አክብሯል። ህብረት ባንክ ሴቶችን ተጠቃሚ የሚያደርጉ የተለያዩ የብድርና ቁጠባ አገልግሎቶችን እየሰጠ መሆኑን ገልጿል። ከዚህ ባሻገርም ባንኩ ሴቶች በሀገሪቱ ምጣኔ ሀብት ላይ የሚኖራቸውን ተሳትፎ ለማጠናከር የበኩሉን ድርሻ እየተጫወተ መሆኑን ገልጿል። የህብረት ባንክ ምክትል ስራ አስፈጻሚ ወይዘሮ ጽጌረዳ ተስፋዬ በባንኩ የሴቶች ተሳትፎ ማደጉን አስታውቀዋል። ሪፖርተራችን አባዲ ወይና እንደዘገበው ከ1880 በላይ ሰዎች በባንኩ በስራ ላይ መኖራቸውን ነው ወይዘሮ ጽጌረዳ የተናገሩት። ህብረት ባንክ ካሉት 4535 ሰራተኞች ውስጥ 1883 የሚሆኑት ሴቶች ናቸው። ከነዚህ ሴቶች መካከልም 212ቱ በባንኩ የአመራር ቦታዎች ላይ እንገኛለን። ይህም ቁጥር አበረታች ነው። ከዚህም በላይ የሴቶችን ተሳትፎ ለመደገፍ ባንካችን ጠንክሮ እንደሚሰራም ለመግለጽ እወዳለሁ። እናም ማርቼትን ህብረት ሴት ነኝ ብለን ስናከብር በህብረት በመደጋገፍና በመረዳዳት የሴት እህቶቻችንን እድገቱን ለማድረግ ቃል በመግባት ነው። ሉፍታንዛ ከጀርመኑ የኮሮና ቫይረስ ወረርሽኝ መጨመር ጋር ተያይዞ ተጨማሪ አውሮፕላኖችን በቋሚነት ሊያቆም ይችላል ሲል የጀርመን አየር መንገድ